ሰላም የኬቲዩብ ቤተሰቦች እንኳን ወደ ቻናላችን በሰላም መጣችሁ። እንደሚታወቀው ላስት ታይም ፓርትስ ኦፍ ስፒች ብለን 8ቱን ፓርትስ ኦፍ ስፒቾች ናውን፣ ፕሮናውን፣ አጀክቲቭ፣ ቨርብ፣ አድቨርብ፣ ፕሪፖዚሽን፣ ኮንጃክሽን እና ኢንተርጀክሽን እነዚህን 8 የቃል ክፍሎች ባጭሩም ቢሆን ለማየት ሞክረናል። በመሆኑም በዛሬው ቪዲዮአችን ላይ እምናየው ስለ ናውን ይሆናል። ናውንን በሰፊው እምናየው ይሆናል። አብራችሁን ነው ፓርትስ ኦፍ ስፒች የሚባለው ትምህርት እንግሊዘኛ ለሚገኙ በጣም ብዙ ሺህ ቃላቶችን ምንድነው የሚያደርገው? ለ8 የቃል ክፍሎች ነው የሚከፋፈላቸው ብለናል አይደለ? የምታውቋቸውን ማንኛውንም ቃላቶች በዘረዘሩ ከነዚህ ከ8 የቃል ክፍሎች ውስጥ መግባታቸው አይቀርም። ስለዚህ ዛሬ የምናየው ናውን ተብለው የሚጠሩት የቃል አይነቶች እነማን ናቸው የሚሉትን ለማየት እንሞክራለን። ስለዚህ እዚች ጋር አጭርና በጣም ጠቃሚ ዴፊኒሽን እናስቀምጥ። ናውን አር ፐርሰንስ። ለምሳሌ ለሰዎች የምንሰጣቸው የተለያዩ መጠሪያዎች አሉ አይደለም? ለምሳሌ ምን ተስኖት ልል ይችላልው፣ አበበ ልል ይችላልው፣ ከበደ ልል ይችላልው። እነዚህ በሙሉ ምንድናቸው? የሰዎች መጠሪያ ናቸው አይደለም? ስለዚህ የዚህነት ቃላቶች አበበ የሚለው ቃል የቃል ክፍሉ ፓርት ኦፍ ስፒቹ ምንድነው ብትባሉ ፕሮናውን፣ አጀክቲቭ፣ ቨርብ ምናምን አትሉ። ምክንያቱም የፐርሰን መጠሪያ ነው። ሶ ኢት ኢዝ ኤ ናውን፣ ናውን ነው ማለት ነው። ኮመን ደግሞ የሆኑ ናውኖች አሉ። ለምሳሌ ማን woman girl እነዚህ እንደምታያቸው በቤተሰቦቻችን የሚሰጡን ስሞች አይደሉም። አበበ ምናምን እንደምንለው አበበ ምናምን የሚባሉት ፕሮፐር ናውን ይባላሉ። አሁን ወደ ሱስ መግባት አያስፈልገንም። ትምርቱ እየሰፋብን ነው የሚሄደው፣ አያስፈልገም እሱ። ነገር ግን እነዚህ ኮመን ናውኖች ማን woman girl የሚባሉት የሰዎች መጠሪያ ነገር ናቸው አይደለም? ስለዚህ persons በሚል ጊዜ እነዚህን የሚያካትታል ማለት ነው። ስለዚህ ከፐርሰን ጋር ከሰዎች ጋር የሚገናኝ ማንኛውም መጠሪያ ናውን ይባላሉ ማለት ነው። በማስከተል ደግሞ places ለቦታዎች የምንሰጣቸው ደግሞ መጠሪያዎች አሉ። ቦታዎች የራሳቸው መጠሪያ አላቸው አይደለም? መጀመሪያ ለምሳሌ ኢትዮጵያ የምንለው መሬት አለ። ኢትዮጵያ የምንለው መሬት አለ። ጀርመን የምንለው ሀገር መሬት አለ። ስለዚህ የተለያዩ የሀገር የቦታ ስሞች መጠሪያ አለ። ስናጠበው ደግሞ አዲስ አበባ፣ አዳማ፣ መቀሌ፣ ባህር ዳር ምናምን ይያለን የቦታ ስሞችን መጥራት እንችላለን አይደለ? እነዛ በሙሉ ቃላቶች ናውኖች ናቸው ማለት ነው። ምክንያቱም የፕሌሶች የቦታዎች መጠሪያ ስለሆኑ ማለት ነው። እነዚህም እንደዛው ሁሉ ናውን ይሆናሉ። በማስከተል things ይችኛዋን ጠለቅ ብለን ለማየት እንሞክር። things የምትለዋን እዚህ ጋር አምጣላችሁ። ናውን የምንላቸው ግን የሶስቱ መጠሪያ ነው። አንድ የፐርሰን፣ ሁለት የፕሌስ፣ ሶስት ደግሞ የቲንግ የሚለውን ያዙ። ቲንግ ደግሞ ለሶስት ትከፈላለች፣ አኒማል ኦብጀክት ኤንድ አይዲያ። እንደምታዩት አኒማል አለን እዚች ጋር የእንስሳቶች መጠሪያ። ለእንስሳት የምንሰጠው ማንኛውም መጠሪያ ዶግ፣ ካት፣ ታይገር፣ ላየን እያለን የተለያዩ ሆርስ ምናምን እያለን የምንሰጣቸው የእንስሳት መጠሪያዎች አሉ አይደለ? እነሱም በሙሉ ናውኖች ናቸው። ኦብጀክት የምንላቸው ደግሞ አሉ። ኦብጀክት ማለት እንደዚህ በአይናችሁ የምታዩት ማንኛውም እቃ፣ መኪና ሊሆን ይችላል፣ ላፕቶፕ ሊሆን ይችላል፣ ካሜራ ሊሆን ይችላል፣ ኢቭን የያዝኩት እጅ ላይ ማርከር ሊሆን ይችላል፣ ዋይት ቦርድ ሊሆን ይችላል፣ ኤኒቲንግ የምታዩት ነገር ይሄ እቃ ብለን የምናስበው በእንግሊዝኛ ኦብጀክት። ኦብጀክት የምንላቸው ነገሮች የነሱ ለነሱ የምንሰጠው መጠሪያ ናውን ነው ማለት ነው። ላፕቶፕ የሚለው ቃል የቃል ክፍሉ ከ8 ውስጥ የትኛው ውስጥ ነው ብትባሉ ኢት ኢዝ ኤ ናውን ነው የምትሉት፣ ናውን ነው ማለት ነው። ስለዚህ አላማችሁ ምንድነው መሆን ያለበት? መጠሪያነት የምንጠቀምባቸውን ቃላቶች ናውን መሆናቸውን ማወቅ አለባችሁ። ሶስተኛው አርቢች አይዲያ የምትለዋለች። ይችኛዋ ትንሽ ሰውን ኮንፊውዝ የምታደርገው እንደምታዩት ፐርሰን፣ ፕሌስ እና አኒማል ኦብጀክት እነዚህ የሚታዩ ነገሮች ናቸው፣ የሚዳሰሱ ነገሮች ናቸው። ኦብጀክት የምንለው የሚታይ የሚዳሰስ እቃ ነው አይደለ? ለምሳሌ ማርከርን ማየት እችላለሁ፣ መዳሰስ እችላለሁ። ስለዚህ ይሄ ነገር መጠሪያ እንደሆነ አይከብደኝም። ነገር ግን አይዲያ የምትለዋ ምንድነች? በአምስቱ ይሄ ሴንስ ኦርጋኖቻችን አይናችን፣ አፍንጫችን፣ ጆሮችን ምናምን ይሄ መስማት፣ ማሽተት፣ ማየት፣ መዳሰስ የማንችላቸው ነገሮች ሊሆኑ ይችላሉ። እነሱ ምን ይባላሉ? ናውን ይባላሉ። ላይክ ለምሳሌ
ላቭ የምትለዋን ቃል እንያት። ላቭ ፍቅር ነው። ልንዳስሷን ይችላል፣ ልንሰማዋን ይችላል፣ ልናሸቷን ይችላል፣ ልናየዋን ይችላል። ላቭ ውስጥ ያለ ነገር ነው አይደለ? ስለዚህ ይሄ አይዲያ ከምንለው ስር ነው ያለው። ለምሳሌ ሌላ ደግሞ አንገር ሊሆን ይችላል። ይሄ ከስሜት ጋር የሚገናኙ አንገር፣ ንዴት፣ ደስታ፣ ጆይ፣ እነዚህ በሙሉ የሚዳሰሱ አይደሉም አይደለም። ስለዚህ እነዚህም ናውን መሆናቸውን መርሳት የለባችሁም ማለት ነው። እነዚህም ናውን ናቸው። ለምሳሌ አንገር የሚለው ንዴት ነው። የሆነ ሰው ሲናደድ እኮ ማየት ይችላለሁ። እንዴት? በአምስቱ ሴንስ ኦርጋኖቼ ለምሳሌ በአይኔ ማየት አስችልም ብለኛል። እነዚህ አይዲያ የሚባሉትን አንገርን ግን ንዴትን ማየት ይችላሉ ልትሉኝ ትችላላችሁ። ነገር ግን የሰውየው ንዴት ከውስጡ ነው ያለው። ግን እናንተ ሰውየው መናደዱን ያወቃችሁት በምንድን ነው? በሚያደርጋቸው አክሽኖች ነው። ሰው ሲናደድ ለምሳሌ እቃ ሊሰብር ይችላል፣ ሊቆጣ ይችላል። ስለዚህ እቃ መስበሩ ወይ ደግሞ መቆጣቱ፣ መቆጣት ናውን አይደለም፣ እቃ መስበር ናውን አይደለም። እነዛ ድርጊት ናቸው፣ ቨርብ እንላቸዋለን አይደለ? ስለዚህ የሰውየው ንዴት ያያችሁት በምንድን ነው? በድርጊቱ ነው እንጂ አንገሩን፣ ውስጡን ደግሞ መቆጣጠር የሚችሉ ሰዎች አሉ አይደለም? ስለዚህ አንገር፣ ጆይ፣ ላቭ የምንላቸው እነዚህ የሚዳሰሱ የማይታዩ ነገሮች ስቲል ዘይ አር ናውንስ፣ ምክንያቱም መጠሪያ ናቸው። መጠሪያ እስከሆኑ ድረስ ናውን እንላቸዋለን ማለት ነው። ባጭሩ እኔ አሁን ለምሳሌ ትክክለኛውን ዴፊኒሽን እዚህ ጋር ላስቀምጥላችሁ ብዬ ነው እንጂ ለሰው ናውን ምንድን ነው ተብዬ ስጠየቅ ናውን ማለት መጠሪያ ማለት ነው ነበረው። በጣም ቀላሏና አሪፏ የናውን ዴፊኒሽን መሆን ያለበት ይሄ ነው። በቃ ናውን ማለት ኔሚንግ ነው፣ ለሆነ ነገር ኔም መስጠት ማለት ነው። ለምሳሌ ለሰዎች ኔም እንሰጣለን፣ መጠሪያ ነው። ስለዚህ እነዛ ቃላቶች ናውን ይባላሉ። ለቦታዎች መጠሪያ እንሰጣለን፣ ለሁሉም ነገር መጠሪያ ነው አይደለ? ስለዚህ ናውን ማለት ምን ማለት ነው? መጠሪያ ነው ማለት ነው። ኢቭን ቋንቋ የሚባለው ነገር የጀመረው ከናውን ነው ብዬ አምናለሁ። አይ ዶንት ኖ፣ ይሄ የቋንቋ ተመራማሪዎች የቋንቋ ባለሙያዎች ዲስከቨር ያደረጉት የሆነ ነገር ይኖራል። ነገር ግን ቋንቋ ከመኖሩ በፊት የቀደምት ሰዎች የሚግባቡት በእንቅስቃሴ ምናምን ሊሆን ይችላል አይደለ? ከዛ በኋላ ሰራውንዲንጋቸው ላይ ያለውን የተለያዩ እቃዎች ለምሳሌ አጠገባቸው አፈር ሊያዩ ይችላሉ፣ ድንጋይ ሊያዩ ይችላሉ። ስለዚህ ለነዛ አፈሩን አይታወቅም፣ አፈር ብለው ሰየሙት እንበል። ጀስት ካፋቸው የሆነ ድምፅ ወጥቶ አፈር ሰየሙት። ለሆነ ለሚያዩት እቃ በሙሉ ስያሜ ይሰጣሉ ማለት ነው። ስለዚህ መጠሪያ ነው እየሰጡ ያሉት አይደለ? ኢቭን ቋንቋ ራሱ ከናውን ነው የጀመረው ብዬ አገምታለሁ። ስለዚህ እነዚህ መጠሪያዎች ለማንኛውም ነገር የምትሰጡት መጠሪያ ናውን ነው ማለት ነው። ናውን ደግሞ ብቻውን የሚታይ የሚዳሰስ ብቻ እንደሆነ ማሰብ የለባችሁም። ለምሳሌ የሆነ ሰው ይናደዳል። ያ ንዴት ኮንዲሽኑን፣ ይሄ የመናደድ ኮንዲሽን ምን ይባላል? መጠሪያው ንዴት እንለዋለን። የኮንዲሽኑን መጠሪያ ነው። ለምሳሌ አበበ ተናደደ ብል ይቺ ተናደደ የምትለው ቃል ናውን አይደለችም። ተናደደ እያልኩኝ መጠሪያ ሳይሆን የሆነ ሰው የሆነ ድርጊት አደረገ፣ አበበ ምን አደረገ? ተናደደ እያልኩኝ ነው። አዚስ ታይም ተናደደ የምትለው ቃል ናውን ሳትሆን ቨርብ ትሆንብናለች ማለት ነው። ናውን ለመባል ያ ኮንዲሽኑ ንዴት ተብሎ ሲጠራ፣ ደስታ ተብሎ ሲጠራ ስያሜ ስንሰጠው ማለት ነው። አዛ ታይም እነዛ ቃላቶች ናውን መሆን ይችላሉ ማለት ነው። እዚህ ጋር እንደ ምክር የምነግራችሁ ናውንን ለማጥናት በምታስቡ ጊዜ ለምሳሌ የተለያዩ ዌብሳይቶች ላይ ልታዩ ትችላላችሁ። የተለያዩ ዩቲዩብ ቪዲዮዎችን ሪፈር ልታደርጉ ትችላላችሁ፣ ወይ ደግሞ የግራመር መጽሐፎችን ልታገለብጡ ትችላላችሁ። ናውን ጋር በምትደርሱ ጊዜ ናውን ብዙ አይነት ናውን ይዘረዝርባችኋል። ፕሮፐር ናውን፣ ኮመን ናውን፣ አብስትራክት ናውን፣ ካውንቴብል ናውን፣ ኮንክሪት ናውን ምናምን እያለ ብዙ አይነት ናውኖችን ይዘረዝርላችኋል አይደለ? እዛ ውስጥ አትግቡ። በተለይ ደግሞ ቢግነር ከሆናችሁ እዛ ውስጥ አትግቡ። ይህን ያህልም አስፈላጊም ላይሆን ይችላል። ናውን ማለት እነዚህ የሰዎች መጠሪያ፣ የቦታ መጠሪያ፣ የነገሮች መጠሪያ፣ የእንስሳት፣ የእቃና የአይዲያ መጠሪያ መሆኑን ካወቃችሁ ስለ ናውን በደንብ አውቃችኋል ማለት ነው። ስለዚህ ከዚህ በኋላ የሚሰጧችሁን ቃላት ናውን የሆኑ ቃላቶችን ናውን መሆናቸውን መለየት መቻል አለባችሁ ማለት ነው። ስለዚህ አሁን የምናደርግ የተለያዩ ውስጥ ቃላቶችን እየዘረዘርን ናውን ናቸው ወይስ አይደሉም የሚሉትን ዲፈረንሽት ለማድረግ እንሞክር። እዚህ ጋር እንደምታዩት ስድስት ቃላቶች ተቀምጠዋል። እስቲ የትኞቹ ናውን ናቸው የሚሉትን ለመለየት እንሞክር። የመጀመሪያ ቢግ ይላል። ሁለተኛው አንደርስታንድ፣ ሚውዚክ፣ ድራይቭ፣ ድራይቭ፣ ኪክ ኤንድ በርድ። ስለዚህ ከመጀመሪያው እንጀምር። ቢግ ይላል። ቢግ ምን ማለት ነው? ትልቅ ማለት ነው። ይሄ ናውን መሆን ይችላል ወይ ደግሞ ስም መሆን ይችላል። ቢግ ስል መጠሪያ መሆን ይችላል እያልኩኝ ነው። በሌላ ቋንቋ ቢግ ለምሳሌ ቢግ ቦይ ብል፣ ሁለት ቃል አለኝ እዚህ ውስጥ አይደለ? ቢግ እና ቦይ። ቦይ የሚለው
መጠሪያ ነው አይደል? የፐርሰን መጠሪያ ነው፣ የሰው መጠሪያ ነው። ቦይ የምንለው የሆነ እድሜው አነስ ያለ ልጅ ማለት ነው አይደለ? ስለዚህ ቢግ የምትለዋ መጠሪያ ሳትሆን ምንድነው ያደረገችው? መጠሪያውን ዲስክራይብ ነው የምታደርግልኝ። ልጁ ምን አይነት ልጅ ነው? ቢግ ቦይ ነው አይደለ? ልጁ ምን አይነት ልጅ ነው? ከሌሎች ልጆች የሚለየው ምንድነው? ሂ ኢዝ ኤ ቢግ ቦይ እያልኩኝ ነው አይደለ? ስለዚህ ቢግ የምትለዋ ስም ሳትሆን ስምን የምትገልጽ ቃለች ማለት ነው። ስምን የምትገልጽ ቃለች፣ መጠሪያ መሆን አትችልም። መጠሪያዎችን የበለጠ ዲፋይን ዲስክራይብ ታደርግልኛለች። የዚህ አይነት ቃላቶች አጀክቲቭ ነው የሚባሉት። አጀክቲቭ ላይ ስንመጣ እንደርስበታለን። አጀክቲቭ ላይ ስንመጣ እንደርስበታለን። ስለዚህ ስም ግን መሆን አይችልም። አንደርስታንድ ይላል። አንደርስታንድ ማለት መረዳት ማለት ነው አይደለ? መረዳት ማለት ነው። መረዳት ደግሞ መጠሪያ ሊሆን አይችልም። የሰው መጠሪያ አይደለም፣ የእቃ መጠሪያ አይደለም፣ የእንስሳት መጠሪያ አይደለም፣ የኤኒቲንግ መጠሪያ አይደለም አይደለ? ስለዚህ ይሄኛው ደግሞ ቨርብ እንለዋለን። ድርጊት ነው ቨርብ። ሚዚክ የምንለውስ መጠሪያ ነው አይደለም? ሚዚክ ዴፊኒትሊ መጠሪያ ነው። በአማርኛው ሙዚቃ የምንለው ነው አይደለም? ሙዚቃ ማለት ደግሞ የሆነ ስራ የሆነ ተግባርን የምንሰጠው መጠሪያ ነው ሙዚቃ የምንለው አይደለ? ሙዚቃ የሚባል የሆነ ስራ አለ፣ የእሱ መጠሪያ ሚዚክ እንለዋለን ማለት ነው። ሶ ሚዚክ ዊል ቢ አወር ናውን። ድራይቭ ወይ ደግሞ ድራይቭ የሚለውን እኔ ይሄኛው ደግሞ ምንድን ነው? መንዳት ማለት ነው። እጄ እንደምታዩት መንዳት ስል የሆነ ድርጊት ዲሞንስትሬት ለማድረግ ሞክራለሁ አይደለ? ስለዚህ ድራይቭ የሚለው ድርጊትን የሚገልጽልኝ ቃል ነው። ድርጊትን የሚገልጽ ቃል ደግሞ ምንድን ነው? ከስምንቱ የቃል ክፍሎች ውስጥ ቨርብ ነው፣ ናውን አይደለም። ቨርብ ላይ ስንደርስ በእርግጥ እናየዋለን። ኪክ የምትላለችኝ፣ ኪክ የምትለዋ ደግሞ እንደዚህ በእግር መለጋት ማለት ነው ሰምቲንግ። ስለዚህ ኪክ የምትለዋ ድርጊትን የምገልጽልኝ ቃለች፣ ቨርብ ነች ማለት ነው። ፋይናሊ በርድ ትላለች። በርድ ማለት የእንስሳት መጠሪያ ነው። በርድ የሚባሉ አዋፋት መጠሪያ ነው አይደለም? ስለዚህ ይሄ መጠሪያ ነው፣ ናውን እለዋለሁ ማለት ነው። ስለዚህ ከዚህ ውስጥ ለመጠሪያነት የተጠቀምኩትኝን ቃል ናውን እንደሆነ ለይቻለሁ ማለት ነው። እነዚህን ሁለቱን ቃላቶች ለማየት እንሞክር። የመጀመሪያው ምን ይላል? ኮንክሪት ናውን፣ ሁለተኛው ደግሞ አብስትራክት ናውን። እነዚህን ሁለት ቃላቶች ቢግነር ከሆናችሁ ባታዩትም ችግር የለውም። ቢግነር ሌቭል ላይ ይሄንን እንድታውቁት አይጠበቅም፣ እኔም ኤክስፔክት አላደርግም። ስለዚህ ቢግነር ከሆናችሁ የችኛውን ፓርት ስኪፕ ማድረግ ትችላላችሁ። ነገር ግን ያልተውኩበት ምክንያት ምንድን ነው? ይሄን ነገር ማወቅ የሚያስፈልጋቸው ደግሞ ተማሪዎች ሊኖሩ ይችላሉ። ኮንክሪት ናውን ምንም ቅድም ካልነው ጋር የሚለይ አይደለም። ኮንክሪት ናውን የምንላቸው በአምስቱ ሴንስ ኦርጋኖቻችን ሴንስ የምናደርጋቸው ናቸው። በአምስቱ ሴንስ ኦርጋኖቻችን ፐርሲቭ እናደርጋቸዋለን። የመጀመሪያዎቹን ኮንክሪት ናውን የምንላቸው የናውን አይነቶች ሁለቱም ናውን ናቸው። ነገር ግን ኮንክሪት የምንላቸው ናውን አይነቶች የስም አይነቶች በአይናችን፣ በጆሮአችን፣ በአፍንጫችን፣ በምላሳችን ወይ ደግሞ በቆዳችን፣ በእጃችን ፐርሲቭ ልናደርጋቸው የምንችላቸው ነገሮች ናቸው። ፎር ኤግዛምፕል ቴብል ልበል፣ ቴብል ካፕ ልበል። እስቲ ሁለቱን ይዩልኝ። ቴብል የሚለውን ነገር በአይኔ ያዋለው፣ ስለዚህ በአንዱ ሴንስ ኦርጋኔ ፐርሲቭ እያደረግኩት ነው። በእጄ ሄጄ መዳሰስ እችላለሁ። ዩዚንግ ዋን ኦፍ ማይ ፋይቭ ሴንስ ኦርጋንስ ፐርሲቭ አድርጌዋለሁ ማለት ነው። ካፕ የሚለውንም በእጄ መያዝ እችላለሁ አይደለ? ስለዚህ እነዚህ ኮንክሪት ናውን ይባላሉ። እንደዚህ የምናያቸው በብዛት እስካሁን የሚያየናቸው በጣም የምታውቋቸው ናውኖች ኮንክሪት ናውን ናቸው። አብስትራክት ናውን ያልኳቸው ደግሞ አብስትራክት የሚለው ቃል ምንድን ነው? ሊታይ፣ ሊጨበጥ፣ ሊዳሰስ የማይችል ነገር ነው። ቅድምም ብለነዋል ያ አይዲያ የምንለው። ስለዚህ እነሱ አብስትራክት ናውን ይባላሉ ማለት ነው። ስለዚህ ናውን እነዚህ ኮንክሪት ናውን የሚታዩት ብቻ ናቸው ብላችሁ የተሳሳተ እንትን ውስጥ ትገባላችሁ። ይሄ ጥቅሙ ምንድን ነው? አሁን አብስትራክት ናውን የሚባሉ እንዳሉ ለእናንተ መናገሬ ፖይንት ስላለው ጥቅም ስላለው ነው የምነግራችሁ። ለምንድን ነው ከዚህ በፊት ምናልባት አይታችሁት ከሆነ አላውቅም፣ ሳብጀክት ኤንድ ኦብጀክት የሚል የሆነ በሶስት ክፍል ያለቀ ቪዲዮ ሰርቼ ነበረ። በሶስት ክፍል በተከታታይ የተሰራ ስለ ሳብጀክትና ስለ ኦብጀክቶች ሰርቻለሁ። ሳብጀክት ባለቤት ነው፣ ኦብጀክት ደግሞ ተሳቢ ነው። ስለ እነሱ የሆነ ቪዲዮ ሰርቻለሁ። ክፍል ሁለት ላይ ከሱ ፓርት ክፍል ሁለት ላይ ናውኖች እንደ ሳብጀክት እንደ ኦብጀክት እንደሚያገለግሉ ተነጋግረናል። ሳብጀክት ማለት ባለቤት ነው። ለምሳሌ አበበ በሶ በላ ስል ኤት በሶ ነው የምለው። እያያችሁት ነው። አበበ ኤት በሶ። አበበ የሚለው እዚህ ጋር ሳብጀክቴ ነው። ሳብጀክት ማለት ድርጊት ፈጻሚ ነው። እዚህ ውስጥ በሶ የሚበላው ማነው? አበበ። ስለዚህ አበበ ድርጊት ፈጻሚ ነው አይደለም? ስለዚህ በሳብጀክት ቦታ መጠቀም የምችላቸው ቃላቶች ናውኖች መጠቀም ይችላሉ ብያለሁ። ናውኖችን በሳብጀክት ቦታ መጠቀም ይችላሉ። ትክክለኛ አረፍተ ነገር የምትሰሩት ደግሞ ሳብጀክታችሁ ላይ ማስገባት የምትችሉትን ትክክለኛ ቃል በምታውቀው ጊዜ ነው።
ሳብጀክታችሁ ጋር አምጥታችሁ ኪክ የሚል ቃል verb ብታስገቡ አረፍተ ነገራችሁ completely meaningless ይሆናል ማለት ነው። ስለዚህ ናውኖችን ለይቼ ማወቅ አለብኝ ማለት ነው ሳብጀክቶችን ለመጠቀም። ስለዚህ እናንተ ደግሞ mostly familiar የሆናችሁት ከconcrete ናውኖች ጋር ነው። table cup አበበ ምናምን የሚባሉ የሰው ስሞች ምናምን concrete ናውን የምንላቸው እነሱ ነው በብዛት የምታውቁት። ስለዚህ abstract ናውኖችም ናውን ስለሆኑ ዞሮ ዞሮ በsubject ቦታ መግባት ይችላሉ። ስለዚህ እሱን እንድታቆል የሚየ ነው abstract ናውንም የሚባሉት ናውን እንደሆኑ ናውን ከሆኑ ደግሞ በsubject ቦታ ያደረጋችሁ መጠቀም ትችላላችሁ ማለት ነው። ከዛ አርፍተ ነገራችሁን complete ማድረግ ትችላላችሁ። ስለዚህ abstract ናውን ስር love ማለት ይችላልው fear ፍራቻ pride ኩራት bravery ጀግንነት ምናምን እነዚህ ያሉ አይደለም ሞር ሊዳሰሱ ምናምን ሊነኩ የማይችሉ ነገሮች ናቸው። እነሱ በሙሉ እነዚህ ራሱ አብስትራክት ናውን ናቸው ማለት ነው። ስለዚህ የዚህ አይነትም ናውኖች እንዳሉ ማወቅ አለባችሁ። እዚሁ ጋር እንጨምርላችሁ ነገር ምንድነው እዚህ ጋር ሁለት አይነት ናውኖችን አይተናል አይደል አብስትራክት እና ኮንክሪት ናውን ብለን። እነዚህን ቢግነሮች አለማየት ትችላላችሁ ብያለሁ፣ ግን እንደምታዩት ቀላሉ ከባድ ነገር የለው። ጀረንድ ምንላቸው verb ናቸው as it is፣ ነገር ግን እንደ ናውን ስንጠቀምባቸው ያኔ ጀረንድ ይባላሉ ማለት ነው። እዚች ጋር ግን ከትምርቱ ውጪ ነው፣ ከዛሬው ኮንቴክስታችን ውጪ ነው። swim የምትለዋን ካያችኋት እዚች ጋር እስቲ ደግሜ ልጻፋት። swim አለች፣ እዚህ ጋር ደግሞ drink አለች። ing ሲጨምር ምንድነው ያደረኩትኝ? እዚች ጋር ቀጥታ ing ጨምር ያለው ing ብቻ ነው ጨመርኩትኝ። mን ደግምኳትኝ አይደለ? ይሄ ራሱን ይቻላል ሌላ ትምርት ነው በርግጥ። ኤም እዚች ጋር ትደገምና ነው አይኤንጂ የሚጨመረው። እዚህ ጋር ደግሞ አይኤንጂ ብቻ ነው ያደረኩት። ቨርቦች ላይ አይኤንጂ ሲጨመር የሆነ ምን ከተላት ጋለች። እሷ ምንድነች? እዚህ ጋር ደብል ኤም የሆነችበት ምክንያት ምንድነው? ስዊም የምትለዋ ቃል ስዊም የምትለዋን እዚች ጋር ለብቻ ስናመጣት ምን ታረጋላችሁ? የመጨረሻ ሶስቱን ፊደሎች እናወጣቸው። ስዊም አራት ፊደላት አሉት፣ ኤስ ደብሊው አይ እና ኤም አራት ፊደላት አሉት። ከአራቱ ፊደላት የመጨረሻዎቹን አውጡ። እናማናቸው W I M አይደለ? W I M መሃል ላይ አንድ ቫውል አለችኝ አይ። ቫውል ምንድነው? ኮንሶናንት ምንድነው ማወቅ አለባችሁ። ከዚህ በፊት እንግሊሽ ፎር ኮርስ ላይ በጣም አይተነው ነው የመጣነው፣ ክፍል 1 ላይ በደንብ አይተነዋል። ቫውል ምንላቸው? A E I እና O U እነዚህ አምስቱ ቫውል እንላቸዋለን እንግሊዘኛ ላይ። ከነዚህ ውጪ ያሉት ኮንሶናንት ይባላሉ። እዚህ ጋር እንደምታዩት አይ ቫውል አይነች፣ መሃል ላይ ነው የመጣችው አይደለ? አይ እዚች ጋር መሃል ላይ ቫውል አለችኝ። በጥግና በጥግ ግን በኮንሶናንት ነው የተከበበችው። W እና M ኮንሶናንት ናቸው፣ መሃል ላይ I ቫውል አለችኝ አይደለ? ስለዚህ መሃል ላይ ቫውል ሆና በዚህ በኩል ኮንሶናንት በዚህ በኩል ኮንሶናንት በመተውን ጊዜ የመጨረሻውን ኮንሶናንት ማነች M ደብል ማድረግ አለባችሁ ሁሌ ing ሲጨምሩ ማለት ነው። ነገር ግን ይሄኛውን ካያችሁት drinking የምትለዋን drink የምትለዋን ያዝ I N K ቫውል የመጨረሻ ሶስቱን ነው ብያችኋለሁ። ቫውል ኮንሶናንት ኮንሶናንት አያችሁ? መሃል ላይ ቫውል ሆና በዚህ በኩል በግራ ኮንሶናንት በቀኝ ኮንሶናንት ሲሆን ነው ኬ የምትደገመው። ነገር ግን እዚች ጋር አትደገምም፣ አይኤንጂ ብቻ ያደርጋለሁ ማለት ነው። አንድ ኤግዛምፕል እዚች ጋር እንጨምርላችሁ። ይቺን ቃል ይልኝ ሂት ትላለች። ሂት ሲጀምርም ለብቻ ሶስት ቃል ብቻ ነው ያለችው፣ ሶስት ቃል ብቻ ነች። ስለዚህ ሶስቷንም ቃል እንያት። የመጨረሻዋ ቲ ኮንሶናንት ነች፣ አይ ቫውል ነች፣ ኤች ኮንሶናንት ነች። እንደምታዩት ከሆነ እነዚህ ሶስቱ ፊደሎች መሃል ላይ ኮንሶናንት አለች በግራ በኩል፣ መሃል ላይ ቫውል አለኝ በግራ በኩል ኮንሶናንት አለኝ በቀኝ በኩል ኮንሶናንት አለኝ። ስለዚህ ቲ መደገም አለባት ማለት ነው። ኤንጂ ጨምር፣ ቲ ደግሞ ነው ኤንጂም ጨምረው። ስለዚህ ይሄ ለጠቅላላ እውቀት እንዲጠቅማችሁ ብዬ ነው። አሁን እነዚህን ኤንጂ ቃላቶች እንዴት አድርጌ ነው እንደነሆነ መጠቀም የምችለው? ለምሳሌ swimming is a good habit for health ማለት ይችላል። swimming is a good habit for health ጀረንድ ለወደፊት ለብቻው ቪዲዮ እሰራበታለሁ፣ ምክንያቱም ከዚህም የበለጠ ጠለቅ ያለ ነገር ስለሚያስፈልገው ማለት ነው። ለአሁኑ ግን ጠቅላላ እውቀቱ እንዲኖራችሁ ነው። swimming is a good habit for health። እዚህ ጋር swimming ናውን ነው verb አይደለም። ለምን የሚለውን እንመለሳለን። drinking water is for example የፈለጋችሁትን መቀጠል ትችላላችሁ። a good habit for healthism ማለት እንችላለን። የመጨረሻው ደግሞ eating too much
results in a fat body ማለት ይችላሉ። ከዚህ በኋላ የሚመጣው ነገር ችግር የለው። አሁን እነዚህ ጋር ሶስቱም የተሰመረባቸው swimming, drinking እና eating የሚሉት ሶስቱም noun ናቸው። ለምን እንደናውን ሆኑ እንየው። Swimming is a good habit for health በሚል ጊዜ ትርጉሙን ለመረዳት እንሞክር። መዋኘት ለጤና ጥሩ ልምድ ነው እያልኩኝ ነው አይደለ? ምን መዋኘት? ስለዚህ እቺ መዋኘት የምትለዋ noun መጠሪያ ሆነች ማለት ነው። መዋኘት ስል ለምሳሌ የሆነ ሰው አበበ የሚባል ዋና ዋኘ ብል እቺ መዋኘት እዚች ጋር noun አይደለችም ድርጊት ነሽ። ምክንያቱም የሆነ ሰው የሆነ ነገር አደረገ ድርጊት ፈጸመ ብያወራው ነው ያለው። ግን እዚች ጋር መዋኘት ነው እያልኩ ያለሁት። መዋኘት ምንድነው? የዛ ሰውዬ የሚፈጸመው ድርጊት አንድ ሰው የሚያደርገው ድርጊት መጠሪያ ነው መዋኘት። ስለዚህ መዋኘት ምንድነው? ለጤና ጥሩ ነው እያልኩኝ ነው አይደለ? ለጤና ጥሩ ነው። ስለዚህ መዋኘት ምን ማድረግ? መዋኘት። ስለዚህ ያ የድርጊቱ መጠሪያ ነው ማለት ነው። የድርጊቱ መጠሪያ ነው። ይሄ አንድ ተጨማሪ ዕውቀት ነው። እስካሁን ስለ ነውን ከተማርረው አንድ የምትጨምሩት ተጨማሪ ፕላስ ዕውቀት ነው ማለት ነው መዋኘት። ስለዚህ swimming is a good habit for health. ሁለተኛው ደግሞ drinking water is a good habit for health ማለት ይችላል። ውሃ መጠጣትም ለጤና ጥሩ ነው። ምን ማድረግ? ውሃ መጠጣት። ስለዚህ እዚች ጋር ያገለግሉ ያሉት እንደምታዩት ከሆነ እንደ ሳብጀክት ነው። እንደ ሳብጀክት ከሆነ ያገለግሉ ያሉት ለምን ሳብጀክት ሆኖ swimming is a good habit for health ስል ያወራን ያለ ነው የድርጊቱ ባለቤት ምንድነው? swimming ነው። ምን ማድረግ ነው ለጤና ጥሩ? መዋኘት። ምን ማድረግ ነው ለጤና ጥሩ? ውሃ መጠጣት። ስለዚህ እነዚህ drinking water እንደ ሳብጀክት ነው ያገለግሉ ያሉት። ስለዚህ እነዚህም እንደ noun ነው የሚያገለግሉ ማለት ነው። eating too much የምትለዋም እዚች ድረስ ይቺም እንደ ሳብጀክት ነው የምታገለግለኝ። eating የምትለዋ ጀረንድ ነች። ስለዚህ አሁን ለምሳሌ swimming የምትለዋን ወይ ደግሞ eating የምትለዋን ለምሳሌ ኤልያስ was eating ብቻ ብዬ ስትላቁ ላስመረ ባት ኢቲንግ የምትለዋን እዚህ ጋርም ኢቲንግ አለችኝ እዚች ጋርም ኢቲንግ አለችኝ። ይቺኛዋ ኢቲንግ የምትለው ቃል ናውን ነሽ ብያለሁ። እሷ ተገባብተናል ብዬ አስባለሁ። እዚች ጋር ያለችው ኢቲንግ ግን ናውን አይደለችም። ለምን? ኤልያስ ወዝ ኢቲንግ በሚል ጊዜ ኤልያስ ምን እያደረገ ነበር እያልኩኝ ነው። የአማርኛ ትርጉሙ እየበላ ነበረ። ኤልያስ የሆነ ድርጊት እየፈጸመ ነበር ብዬ ነው ትርጉም እየሰጠው ያለሁት። ስለዚህ እዚች ጋር ኢቲንግ የምትለዋ የሆነ ሰው የሆነ ነገር እያደረገ ነበር ብለን ድርጊቱን እየተናገረ ነው። ድርጊት ፐርፎርም መደረጉን እየተናገረ ነው። የሆነ ድርጊት ደግሞ ተፈጽሟል ብለን ካወራን ኢቲንግ እዚች ጋር ቨርብ ነች እንጂ ናውን አይደለችም። እዚች ጋር ግን ኢቲንግ ቱ ማች በሚል ጊዜ ኢቲንግ የምትለዋ የሆነ ሰው በላ ምናምን ብዬ ስለ ድርጊት አይደለም እያወራ ያለሁት። የሆነ ሰው የሆነ ነገር አደረገ እያልኩኝ አይደለም። ኢቲንግ ቱ ማች ሪዛልትስ ኢን ኤ ፋት ቦዲ ስል ብዙ መመገብ እንደዚህ እንደዚህ ያስከትላል እያልኩኝ ነው። ስለዚህ ምን መመገብ? ብዙ መመገብ። ስለዚህ ይሄ የድርጊቱ መጠሪያ ነው ማለት ነው። ይሄንን ማድረግ ይሄ መጠሪያውን መጥቀስ አለብኝ ማለት ነው። ምን ማድረግ? መጠሪያው ምንድነው? ብዙ ነገር መብላት፣ ብዙ ምግብ መብላት። ስለዚህ እነዚህ እንደ መጠሪያ ነው እያገለገሉኝ ያሉት። ናውን እንላቸዋለን። እነዚህ ቃላቶች ጀረንድ ይባላሉ ማለት ነው። ለጀረንድ ብቻውን ያው ዴዲኬትድ የሆነ ቪዲዮ መስራት አለብኝ። እሱን ለወደፊት እሰራዋለሁ። ስለ ጀረንድ ብዙም ካልገባችሁ ችግር የለውም። የዛሬው ትምህርት አላማችን ከዚህ በፊት የነበሩት ናቸው። ጀረንድን ለወደፊት ለብቻው ነው እምናየው። በመሆኑም ዛሬ ስለ ናውን በሰፊው ለማየት ሞክረናል። ናውን ማለት ባጭሩ መጠሪያ ነው ብለን ለመተርጎም ሞክረናል። ለማንኛውም ነገር እንደ መጠሪያነት የምንጠቀምባቸው ቃላቶች ከናውን ስር ይመደባሉ ወይ ደግሞ በአማርኛው ከስም ስር ይመደባሉ ማለት ነው። ስሞቻችን ናቸው። ለሰዎች ሊሆን ይችላል ፐርሰንስ የምንላቸው፣ ለፕሌሶች ሊሆን ይችላል ለቦታዎች የምንሰጣቸው መጠሪያ፣ ለእንስሳት የምንሰጠው፣ ለእቃዎች የምንሰጠው፣ ፕላስ ደግሞ የመጨረሻዋ አይዲያ የምንላት፣ ለእነዚህ አይነት ነገሮች የምንሰጣቸው ማንኛውም መጠሪያ ስም እንላቸዋለን ማለት ነው። በቀጣይ ስለ ፕሮናውኖች እናያለን። ፕሮናውኖችን ምን ለምን ያስፈልጉናል የሚለው ዝም ብዬ እንደ ሃይላይት ለምሳሌ ኤልያስ ወዝ ኢቲንግ ሰምቲንግ ብዬ ላወራ እችላለሁ አይደለ? ኤልያስ ወዝ ዱዊንግ ሰምቲንግ። ስለዚህ ስለ ኤልያስ ነው እያወራ ያለሁት። ኤልያስ የሰው ስም መጠሪያ ነው፣ ናውን ነው። ነገር ግን ኤልያስ እያልኩኝ አስሬ አልደጋግምም። ኤልያስ እንደዚህ እንደዚህ ያደረገ ካልኩኝ በኋላ ምን ብዬ ተኳለሁ? ሂ ብዬ ነው የምተከው ኤልያስ። ለምሳሌ ደግሞ ሌላ ስም እመቤት ቢሆንስ? እያወራ ያለሁት እመቤት እያልኩኝ አስሬ ስሟን መደጋገም የለብኝም። ናውን አይደጋገምም ማለት ነው። አስሬ ምን ብዬ ተካታለሁ? ሺ ብዬ ተካታለሁ። ስለዚህ ስሞችን የሚተኩልኝ ቃላቶች ያስፈልጉኛል ማለት ነው። እነሱ ምን ይባላሉ? ፕሮ ናውን ይባላሉ ማለት ነው። ስለዚህ በቀጣይ ቪዲዮአችን ላይ ስለ ፕሮናውን በጣም እናያለን። ፕሮናውን በጣም አስፈላጊ ናቸው። እስከዛ ድረስ ስለ ናውን፣ ስለ ፓርትስ ኦፍ ስፒች የሰራናቸውን ቪዲዮዎች ደግማችሁ በማየት ራሳችሁን ለቀጣይ ትምህርቶች አዘጋጁ። አመሰግናለሁ።